የጋራ ሳሉን መታቀባና ልብስ ማጣበ ያለው ማንታቤ የማይጣሰው የሚከራ ይህንም እፈልጎታል። አሎ፣ እዚህ ጋር ተቀላይቼ ነው በክራ ለማከራየት ፈልገን የጋራ ሳሎን ያለው ምናምን የሚል አይቻልም። መታጠቢያ፣ መኝታ፣ የማያጫሱ የሚል አዎ፣ አንድ መኝታ ቤት፣ የጋራ ሳሎን፣ ኪችን ምናምን የሚል ነገር አይቻልም። አዎ፣ እኔ ተከራይ ነኝ። እኮ መከራየት አይቀርም። ታዲያ ዋጋ እዚህ ላይ ያለውን አይቻለሁ። እንደ ቀንስ ፈልጌ ነው። ለምን ትጨቃጨቃለህ? በጋዜጣ መሰረት ነው ማለት ነው። እኔ እንዴት ቀንስልኝ ፈልጌ እኮ ነው የምደውለው። እንዴት ቀንስልኝ ፈልጌ ነው። እኮ እኔ ተከራይ ነኝ። ምንድን ነው የምትለው? በቃ ካልቀነሰ ሌላ መፈለግ ነው እፈልጋለሁ። ተው፣ ሌላ አማራጮች ስላሉ እንደዚህ አይነት እኔ ቀጥታ እዛ ጋዜጣ ላይ ስላየሁ ነው እንጂ እንደዚህ እንድትናገረኝ ፈልጌ አይደለም። ተው፣ በቃ በቃ እኔ አልፈልግም። በቃ የማን አንተ የራስህ የማን እንደ እላፊያ አፍ አታውራ። እኔ ጋዜጣ ላይ አይቼ ነው፣ እኔ ለማከራየት ፈልጌ ነው እንጂ እንደዚህ ትርፍ አፍ አታውጣ። በቃ ሆልዶ አሎ፣ ሰላም ነሽ እመቤቴ? አዎ፣ ለመከራየት ፈልጌ ነው። ዋጋ እዚህ ላይ የጋዜጣው ነው፣ ጋዜጣ ላይ ያለ ነው። እሺ፣ ምንም አስተያየት የለም። አዎ፣ ዛሬ ነገ ሳልል ነው መግባት ምፈልጉ። አዎ፣ ሌላም ቤት አይቼ ነበር፣ ዋጋው አንድ አይነት ነው። ግን ያው አዎ፣ ሴቶች እህቶቻችን ናቸው። እኔም ወንድምሽ እህትሽ ሊሆን ይችላል። እሺ፣ እሺ። የአኩሪ ታሪክ ትምህርት አዎ፣ ዛሬ መምጣት ይችላሉ። ቤት ነው የመጣ አገኝሻለሁ። የነፃነት ጠበል እሺ፣ እግዚአብሔር ይስጥልኝ። አሁን እመጣለሁ። እሺ፣ ሩህሩህ ደግነት ተፈጠረብሽ። እነሱ ጋር ማለት ይሻላል። እስቲ እንዲሁ የቤት ኪራይ እንዲሁ መቼ ይሆን የሚቀንሰው? እንዲሁ ወይ ቁጭ ሰለት ተራራሽ ጉንጉን ሀይሽ ሞልቶ የጥቁር እጅ አልማሽ ብዙ ኮካውት እኮ ደውል እዚህ ጋር ነበር ላላየ እና ላየ ሳይንታሽ ነበር እንዴ? ወይ ቀዳ ሰው ይሄኛው ቤድሩም ነው። ይሄኛው ባዝሩ እዚህ ጋር ኪችን አለ። የአንድ ወር እና የሁለት ወር ዲፓዚት አዘጋጅ
Ambil, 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 ambil,
Kamu tak tahu bagaimana cara menolong orang
Sarto ay malambilas no? Ano yung kain niya, Lish? Pan natin wakul sa ikin.
እንዴት አርገ ሰርቼ እንደምበላ ሳይቻለሁ እና አውቀባቸዋለሁ እክናክል እንደማነክ ያው እክናክል አትነክኝ ማለት ኦርካኒ ነኝ ከሰለክ ካይፋይ ጋንከን መሳሰለ ሳይ አባባ የመሰለ ልጅ ሶስት አካታተ የማፍቀር ሶስት አትነክኝ ልጅ አላታ አትነክኝ በማንካ በማንካ አትነክኝ አልካረደ ይቀርብኛል እንዴ ምን አለ ነው ወይ ምን ነው ማስኪ እንዴ ምን አንድ ልጅ ተከትየዘ ትልቅ ምን እንደመጣኛ ለክ ምን በቃ ዞሮብኝ ነው እናንተ ብቻ ሰናብቱኝ ነኝ አረ እኔ ምን ነው ፈልገው በቃ ማን ይመጣ ማስኪ ስለቁጭ እኔ ነኝ በቃ በቃኝ ነው በቃ መርብሮኛል እዚህ ቤት ኑሮ ማጠም ነው ወረረኝ